በአብይና በኢሳያስ የትግራይ ህዝብን ለማጥፋት የተጀመረው ጦርነት ላይ የኤርትራ ህዝብና ሰራዊት እንዳይሳተፉና ታሪካዊ ስህተትን እንዳይፈጽም ከእንደዚህ አይነት ድርጊት እንዲቆጠቡም በሰቲት ሁመራ የሚኖሩ ኤርትራውያን ጥሪ ያቀረቡ የጎይቶም ተኸስተ ዘገባን ማዕዛ መኮንን አዘጋጅተዋለች። ከሁለት አመታት በላይ አምባገነኑ የብልጽግና ቡድን የትግራይ ህዝብን ለማንበርከክ በተለያዩ ነገሮች ሙከራ ያደረገ መምጣቱ የሚታወቅ ነው። አምባገነኑ የብልጽግና ቡድን በትግራይ ህዝብ ላይ ያወጀው ጦርነት የትግራይ ህዝብና የትግራይ ታሪክ ጠንቅቆ አለማወቁ ያሁኑ ትውልድ ያባቶቻቸውን ታሪክ ለመድገም ወደ ኋላ እንደማይሉ የመቀሌ ከተማ ነዋሪዎች ተናገሩ። የኢትዮጵያን ዲሞክራሲ የኢትዮጵያን ህገ መንግስት ተከትሎ አይደለም የሚሄደው። ህግን አፍርሶ የአህዳውያን ስርዓት የንጉሳውያን ስርዓት ለመመስረት የሚያደርገው ጥረትና ፍጭት ነው። ግን አይሆንለትም። በአሁኑ ሰዓት በኢትዮጵያ ውስጥ እንደዛ ሆናለሁ ብሎ የሚያስብ ሰው ካለ ሞኝ ነው። እነሱ አሁን አይደለም እኮ የትግራይን ህዝብ ማንበርከክ የፈለጉት ከሁለት አመት በፊት ኢሳያስና አብይ ያቀዱት አሁን አይደለም። እናቀዋለን። ትግራይ በዚህ መጀመሪያም ያቀዋል። በዚህ ደግሞ አይንበረከክም። በደንብ ነው የሚያቀው። እና እንበረከክም። ኢሳያስና ለአብይ ለማሳፈር ምንም ጥርጥር የለኝም። እናሳፍራቸዋለን። ምክንያቱ የትግራይ ወጣት አሁን ህይወቱ ለመክፈል ተነስተዋል። አምባገነኑ አብይ የአገሪቱ ሉዓላዊነት ከማስደፈር ባሻገር ትግራይን ለማንበርከክ ከውጭ ኃይል ጋር በማበር የሚያደርገው ጦርነት በትግራይ ህዝብ ተጋድሎ እንደሚከሽፍ ነዋሪዎቹ ገለጹ። ወጣቱ እያንዳንዱን ነገር ታወጀውን ነገር እያንዳንዱ መስዋዕትን በምንም ነገር ከፍሎ የተረከበውን ያደራ ለቀጣይ ጀነሬሽን ማስተላለፍ አለበት። በገንዘብም ሆነ በጉልበትም ሆነ በውጊያም ሆነ እያንዳንዱን ነገር የተረከበውን ከአባቶቹ ወደ ቀጣይ እንትን ማስተላለፍ አለበት ባይ ነው። አሁን በትግራይ ውስጥ የቃጣውን ቁኑ ጦርነት ተብሎ የታወጀበትን ከአህዳውያን ከአብይ ስርዓት እና ከኢሳያስ ከሁለቱም በተጠየቅንበት እስከ መስዋዕትነት መክፈል አለብን ማለት ነው። ምክንያቱም የትግራይን ህዝብ ለማንበርከክ ደግሞ በዚህ አይቻልም። በቃ እንደ አባቶቻችን እንደዛ እንዳቆይልን እኛም እንደዛው ጠብቀን ለማቆየት አንሸነፍም። መንግስት በሚለው እሱም ዝግጁ ነው። ገንዘብ ካለ በገንዘብ ህይወቱን መክፈል ካለ መስዋዕት ከሆነ መስዋዕት ይከፍላል። በቃ የኛ ጀግንነት ማንም ያውቀዋል። ማንም ኢትዮጵያዊ ማለ ሁሉ ኢትዮጵያዊ ነው። እንደዛ ያ ሁሉ ደም ይፈሰው ሁሌ አሁንም እንደዛ ነው የፈለገው። እንደዛም እናሸንፋለን። በመጨረሻም የትግራይ ህዝብ ለማንበርከክ የተጋረጠው ጦርነት ሁሉም ትግራዋይ በአቅሙ ሊመክተው ይገባል ሲሉ መልእክታቸውን አስተላልፈዋል። እነሱ አስጠብቀው የሰጡን ያደራ እንትን እኛም ለቀጣዩ ለሚመጣው ትውልድ በተረከብነው አይነት መንገድ መልኩ ሳናጓድል ኢቨን ያው ትንሽ ጨምር አድርገን ለቀጣዩ ትውልድ ማስተላለፍ አለበት ብዬ አስባለሁ። እንደ ወጣት የአሁኑ ትውልድ የአባቶቻችን ታሪክ ተከትሎ የአሁኑ የደረሰብን ወረራ በገንዘብ ይሁን በመስዋዕትነት ቱን የሚፈልገው አስተዋጽኦ ከፍዬ ነው የምሞተው እኔ በራሴ ሆኜ። አሁን ወጣቱን ምን መማር አለበት? አንድ ይሄን ታሪክን መድገም አለበት። ያለፈውን ታሪክ ከአባቱን ወጣቱን ከአባቱን መማር አለበት ብዬ ነው የማስበው ማለት ነው።